ክቡራን የጊዮን ምንጭ ቻናል ተከታታዮች ሰላም ለእናንተ ይሁን እንላለን። በዚህ ቻናል የሳጥናኤል ጎል ኢትዮጵያ የተሰኙት መጽሐፍ ይተረካሉ። እንዲሁም ለመላው ኢትዮጵያውያን ወሳኝና አስፈላጊ የሆኑ ደሳሌ ማንቂያ ጽሑፎች በዚህ ቻናላችን ይቀርባሉ። በመሆኑም ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን በየጊዜው የምንለቃቸውን መረጃዎች በቀላሉ ማግኘትና መከታተል ትችላላችሁ። ባለፉት ጊዜያቶች የሳጥናኤል ጎል ኢትዮጵያ ቁጥር 4ን ከክፍል 1 እስከ ክፍል 7 ድረስ በተከታታይ አቀርብላችኋል። እነሆ ዛሬ ደግሞ የኢትዮጵያን ፖለቲካ የሚዘውሩትን የነ ሄርማን ኮሆንን ገመና የሚዘከዝከውን ክፍል 8ን ይዘንላችሁ ቀርበናል። ሐሳብና አስተያየታችሁን በኮሜንት ልታደርሱን ትችላላችሁ። ትረካዎቹንም ሼር በማድረግ ለሌሎች እንድታጋሩ በአክብሮት ትጠየቃላችሁ። የሳጥናኤል ጎል ኢትዮጵያ ቁጥር 4 ክፍል 8 የቫቲካን ጳጳስ የፍሪማዞን አባል የሆነውን ሄርማን ኮሆንን ወደ መድረኩ ጋብዘውታል። የቫቲካን ጳጳስ ቦታቸውን ከያዙ በኋላ አጭር ቁመት፣ ቀጭን ሰውነትና የተጨማተረ ፊት ያለው በእርጅና ምክንያት የጎበጠው ኮሆን ከተቀመጠበት ተነስቶ በደማቅ ጭብጨባ ታጅቦ መድረኩን ተረከበ። ኮሆን መድረኩ ላይ ባለው የንግግር ማድረጊያ ቦታ ላይ ቆሞ ጉሮሮውን ጠራርጎ ልዑላችን ለሚሉት ለመንፈሳዊ አለቃቸው ምስጋናውን አቅርቦ አሰልቹን አሜን የሚል ቃልና ስራ ብለው የያዙትን የጋራ ጭብጨባቸውን አስተናግዶ ሲያበቃ በዚያ ቀጭን ተንቀልቃይና ሰላላ ድምጹ ገለጻውን ጀመረ። ክብርት ንግስታችን የታላቋ ብሪታንያ ንግስት፣ ተከበሩ መንፈሳዊ አባታችን የቫቲካን ሊቀ ጳጳስ፣ ክቡራን የአውሮፓ ነገስታት ቤተሰቦች፣ ታዋቂ የዓለማችን ቢሊዮነሮችና ድብቅ ትሪሊዮነር ቤተሰቦች፣ የረቂቅ ቴክኖሎጂ ግኝት ባለቤቶች፣ የተከበራችሁ የበሽታና የወረርሽኝ አምራች ኩባንያ ባለቤቶች፣ የተከበራችሁ የዓለም ሃይማኖት ድርጅት ተወካዮች፣ የተከበራችሁ የግብረ ሰዶማውያን ማህበር አመራሮች፣ የተከበራችሁ የዓለም ጤና ድርጅት፣ የዓለም ገንዘብ ድርጅት፣ የዓለም ምግብ ድርጅት ተወካዮች፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የዓለም ቅርስ ጥበቃ ድርጅት ተወካዮች፣ የተከበራችሁ የዓለም የኪነ ጥበብና የስነ ጥበብ ተቋማት ተወካዮችና አመራሮች፣ የስፖርቱን ዘርፍ ወክላችሁ የመጣችሁ የፊፋ አመራሮች፣ እንዲሁም የጂ20 አገራት መሪዎች፣ ክቡራንና ክቡራት፣ የከበረ የእንኳን ደህና መጣችሁ ሰላምታዬን በባለድሉ ልዑላችን ስም አቀርብላችኋለሁ። ሌላ ጭብጨባ ተከተለ። እንደ ታላቅ ወንድሜ በማየውና አርአያዬ በሆነው በጀግናው ጆርጅ ሶሮስ አማካኝነት በልጅነቴ ለልዑላችን ዓላማ ከታጨሁ ጀምሮ ነበር ጎላችን የሆነችውን አገር ዋና ትኩረት ያድርጌ ስሰራ የኖርኩት። ሙሉ የወጣትነት ዕድሜን ያችን አገር ሳጠና፣ ፖለቲከኞችን ሳግዝ ሳሳግዝ፣ ሳጣላ ሳስማማ፣ ተልእኮ እየሰጠው ሳስፈጽም፣ የፖለቲካ አመራሮችን ስሾም ስሽር፣ የሚመሩበትን የፖለቲካ ርዕዮት ስቀርጽ ሳስተገብር የኖርኩ እንደመሆኔ መጠንም ለክቡራን አባላቶቻችንና በዚህ ጉባኤ ከታደማችሁ የልዑላችን ታማኞች ሻልና በለጥ ጠለቅና ላቅ ያለ እውቀቱ አለኝ። በተለይ ባለፉት 50 ዓመታት ፖለቲካዊ ሂደቶች በጣም በመሆኑም በዚህ የፍጻሜ መጀመሪያ በሆነው ዘመናችን ላይ በራሳቸው ዜጎች አማካኝነት የራሳቸውን አገር ነጥቆ ሙሉ በሙሉ በእኛ ቁጥጥር ስር ለማድረግ ወደሚያስችለው ተግባር ስንሸጋገር መንገድ ጠራጊዎችንና መሰረት ጣዮችን ወይም አስፈጻሚዎችን መልምሎ የማዘጋጀቱ ኃላፊነት የተሰጠው ለኔ ነበርና ከሌሎች አጋዦቼ ጋር ሆኜ ያለ ክህደት ዓላማችንን ማስፈጸም የሚችሉ ብዬ ያመንኩባቸውን በዛሬው ዕለት በዚህ ታላቅ ጉባኤ ፊት ቃል ገብተው ተመርቀው የተሸኙትን ኢትዮጵያውያንን መመልመልና ለሲአይኤ ጠበብቶች ማስረከብ ችያለሁ። እነዚህ ኢትዮጵያውያንም በቂ የሆነ ትምህርትና ስልጠና ተሰጥቷቸው ግዳጃቸውን በአግባቡ ለመወጣት ዝግጁ ሆነዋል። አገሪቱን በየዘርፉ እኛ ለምንፈልገው ዓላማ ዝግጁ አድርገው ሊያስረክቡንና እኛ በአገሪቱ እንዲፈጸሙ የምንሻቸውን ነገሮች በሙሉ ሊፈጽሙና ሊያስፈጽሙ ቃል ገብተዋል። ቃላቸውም ሊለወጥ የማይችል ነው። በእኛ በኩል ከነዚህ መንገድ ጠራጊዎቻችን የምንጠብቀው ዘርፈ ብዙ ጉዳዮች ቢሆንም በዋናነት ግን አንድ ነገር ነው። የአንድ ዋና ነገር በክቡር ጳጳሳችን አማካኝነት የተገለጸላችሁን የአንዳምንን ስልጣኔና ከዚያ ጋር ተያያዥ የሆኑ መሰናክሎችን በሙሉ ከወዲሁ በመንግስት ደረጃ ማፍረክረክ መቻል ነው። ስልጣናቸውን ተጠቅመው በረቀቀና በማይጠረጠር መንግስታዊ ሴራ ማፈራረስ እንዲችሉ ማድረግ ነው። ይህን
ቀደም ብለን በንግስታችን የታዘዝነውን ትእዛዝ ተግባራዊ ለማድረግም ነው። ከሌሎች ባለረቦች ጋር ሆነን አስፈላጊውን ቅድመ ዝግጅት አጠናቀን ወደ ተግባር ለመግባትና እነዚህን ሹማምንት ለማፍራት የቻልነው። እናም ከባዱ ስራ ከየዘርፉ የመመልመሉና የማሰልጠኑ ስራ ነበርና እሱኑ ስኬታማ በሚባል መንገድ ፈጽመናል። ቀጣዩ ስራ አሁን በስልጣን ላይ ያሉትን ባለስልጣናት እንደ ፓርቲ በቡድን እንደ ግለሰብ ባለስልጣናት በግለሰብ ደረጃ በአንድ በአንድ በነፍስ ወከፍ እንዲደርሳቸው በሚደረግ የኢሜል መልእክት አማካኝነት ከስልጣናቸው እንዲነሱ በማድረግ ለዛሬ ምርቆቻችን የመተካት ስራ ነው። እርግጥ ነው ይህን ማድረግ ለኛ ቀላል የሚባል ስራ ነው። ሆኖም ለሩብ ምዕተ ዓመታት የቆየ አገዛዝ ነውና ልዩ ጥንቃቄ ማድረግ አስፈልጓል። ምክንያቱም አገዛዙ ስልጣን የያዘበት መንገድና የቆየበት ዓመታት ርዝመት በራሱ ፓርቲውን በቀላሉ እንዳይነቃነቅ አድርጎ ማቆም የቻለ ስለሆነ ነው። የስልጣን አያያዝ መንገዱ በራሱ ለመተካካትም ሆነ በምርጫ ለማስወረድ እድል የማይሰጥ ስለሆነ ነው ልዩ ጥንቃቄና ይህን የመሰለ ዝግጅት ያስፈልገው። የስልጣን አያያዝ መንገዱ ሚሊቴሪውን የአገሪቱ ሳይሆን የፓርቲው ጠባቂ እንዲሆን ያደረገ፣ የደህንነት ተቋሙ የአገሪቱ ሳይሆን የፓርቲው ዘብ እንዲሆን ያደረገ፣ ሲቪል ባለስልጣናቱና የጦር ጀነራሎቹ አብረው ታግለው የመጡ ናቸውና በአንድ ዓላማ ተሰልፈው የቆዩ፣ ለአንድ ዓላማ የቆሙ፣ ከዝርፊያውም ሆነ ከጥቅማ ጥቅሙ እኩል ተካፋይና እኩል ተጋሪ እንዲሆኑ ያስቻለ ስርዓትን ነው የዘረጉ። ይህም የኢትዮጵያውያን የፖለቲካ ስልጣንን ከሌላው የአፍሪካ አገር የፖለቲካ ስልጣን የተለየ እንዲሆን አድርጎታል። ይህን የመሰለ ወሰብሰብ ያለ ሁኔታ ስላለ የማስወገድና ከስልጣን የማስወረድ ስራው ለተለመደው አሰራር ወጣ ያለና ጥንቃቄ የታከለበት መሆን እንዲገባ አድርጎታል። እንደ ሌላው የአፍሪካ አገር መሪ በመፈንቅለ መንግስት መለወጥም ሆነ በምርጫ ማስወገድ ስለማይቻልም ነው ሰፋ ያለና ከተለመደው አሰራር ወጣ ያለ ዝግጅት ማድረግ ያስፈልገው። ስለዚህ ይህን እንዴት በቀላሉ መፈጸም እንችላለን? ዝግጅታችንስ ምን ይመስላል የሚለው ነጥብ ለብዙዎቻችሁ ግልጽ መሆን አለበትና እንዴት የሚለውን አስረዳለሁ። ይህን ለማስረዳትም የአሁኖቹን ባለስልጣናት እንዴት ለስልጣን እንዳበቃናቸው ቀድሜ መግለጽና የቅርብ ጊዜውን የአገሪቱን ታሪክ ባጭሩ ማስታወስ ይኖርብኛል። ያን ከተረዳችሁም ነው የመተካት ስራው እንዴት ለእኛ ቀላል ስራ ሊሆን እንደሚችል ልትገነዘቡና ጥንቃቄ የተሞላበትን እቅድና አካሄዳችንን አጤናችሁ ከስጋት ነጻ ልትሆኑ የምትችሉት። በአሁኑ ሰዓት በስልጣን ላይ ያሉት አመራሮች በእነሱ አቆጣጠር በ2014 በእኛ አቆጣጠር በ2006 ዓመተ ምህረት ማለቱ ነው በወገናቸው በትግሬና በአማራ ደም ላይ እየተረማመዱ በእኛ ድጋፍና እገዛ ለስልጣን የበቁ ናቸው። ለስልጣን ያበቃናቸውም እንደተባለው የእኛን ዓላማና የፖለቲካ ርዕዮት በአገሪቱ ተግባራዊ ያደርጋሉ በሚል ነው። በአሁኑ ወቅት ስልጣኑ ሙሉ በሙሉ በበላይነት የያዙት አካላት ረዘም ላሉ ዓመታቶች አማጺ ሆነው ቆይተው በመጨረሻ ለስልጣን የበቁበት ዘመን ጉርባቾቭ ሶቪየት ኅብረትን ከነ ሶሻሊዝሟ ከድቶ ወደ እኛ የካፒታሊዝም ርዕዮት እቅፍ የገባበት ዘመን ነበር። ጉርባቾቭ የሚረሳ ሰው አይደለም። ለዚያ ወሳኝ የክህደት ተግባሩም ነበር የዓለም የሰላም ኖቤል ሽልማት አሸናፊ እርሱ እንዲሆን አድርገን የነበረው። ከዚያ ጊዜ ጀምሮም ነው የዓለም ሀገራትን የመሪነት ስልጣንም ኃያልነትም አገሬ አሜሪካ የተረከበችው። በዚያ ወቅት መንግስቱ ኃይለ ማርያም የሚባል የሶሻሊስት አራማጅ መሪ ነበር በኢትዮጵያ የነበረው። ጉርባቾቭ ሶሻሊዝምን ትቶ ወደ እኛ ርዕዮት እቅፉ ሲገባና ሲክድ፣ ሶቪየትንም ለፍርሰት ሲዳርግ የሁሉም ሀገራት ሶሻሊስት መንግስታት በየቤተ መንግስታቸው እንዳሉ መውደቅ ነበረባቸውና ወደቁ። በዚያ ወቅት እነዚህ አማጽያን ለትግል የወጡበትና ከኤርትራውያን አማጽያን ጋር የተቀላቀሉበት ዘመን ነበርና መንግስቱን ተዋግተው እንዲጥሉትና ስልጣኑን እንዲይዙ አድርገናል። በእርግጥ ኢትዮጵያ ውስጥ በወቅቱ እነዚህ አማጽያን ባይኖሩ እንደ ሌላው ሶሻሊስት ሀገር መንግስታት የመንግስቱ ማገዛዝ ያለምንም ጦርነት ቁጭ ባለበት በቤተ መንግስቱ እንዳለ መውደቁ አይቀርም ነበር። ምክንያቱም የተደረገው ለውጥ የዓለም የፖለቲካ ርዕዮት ለውጥ ነውና የዚያ ርዕዮት አራማጅ የሆኑ መንግስታትን ያለ አማጺ ቡድን ያለ ትግል በየቤተ መንግስታቸው እንዳሉ መውደቃቸው አይቀር ስለነበረ ነው። ደግሞም ወድቀዋል። በፖላንድ እነ ያሩዜልስኪ፣ በአልቤኒያ እነ ነህዝሚ ቾጃ፣ በሃይቲ እነ ዱቫሊዮ፣ በአፍሪካ እነ ቦካሳ እነ ኢዲያሚን ዳዳ ወዘተ ሁሉም የወደቁት አማጺ ቡድን ኖሮባቸው
ጦርነት ኖሮባቸው በውጊያ ተሸንፈዋል ነበር። እንዲሁ በየቤተ መንግስታቸው በሰላም እንዳሉ ነው የወደቁት። የኢትዮጵያው የሚለየው በወቅቱ አማጺ ቡድን የነበረበት የግጥም ጥሞች ዘመን ስለነበር ብቻ ነው። ለተረፈ አማጺ ባይኖርም መንግስቱ ኃይለ ማርያም ቁጭ ባለበት መውደቁ አይቀርም ነበር። ሆኖም በወቅቱ የነዚህ አማጺያን መኖር የእኛን ስራ በየዘርፉ የሚያቀል ነበርና በትክክለኛው ዘመን ሁሉን አቀፍ ድጋፍ አድርገን ስልጣን ልናስይዛቸውና የእኛ ፍላጎት የነበረውን ቀደም ባለው ጊዜ ኢጣሊያ ሞክራ የከሸፈባትን ርዕዮት በዘመነ መልኩ በራሳቸው ፖለቲከኞች አማካኝነት በአገሪቱ ተግባራዊ ለማድረግ ወይም ለማስደረግ አስችሎናል። እውነታው ይህ ቢሆንም ቅሉ ዛሬ ላይ ይህን ረስተው በራሳቸው ትግል ብቻ ለድል የበቁ መስለው እየታዩ ያሉበት ሁኔታ ነው ያለው። ራሳቸውን የቻሉ ባለድሎች ሆነው ለስልጣን የበቁ መምሰላቸው ሳይንስ አልፎ ሄደው ይህን ታሪክ የድል ታሪክ ብለው ለትውልድ ሲያስተምሩ ሳይ ብዙ ጊዜ ሳቅሳቅ ያሰኘኛል። የሆነ ሆኖ በመሃል አገር ምንም አይነት ተኩስ እንዳይኖር አድርጌ መንግስቱንም በሰላም ወደ ዙምባቤ ሸኝቼ እነሱን በኢትዮጵያው ቤተ መንግስት በሰላም እንዲገቡ ያደረኩት እኔ ራሴ ነበርኩ ክቡራን። ይህንንም የረሱት ይመስለኛል። ግድ የለም እንዳሻቸው ማሰብ ይችላሉ። ለማንኛውም ግን እውነቱ እንዳልኩት ነው። ሶሻሊስት ሲያበቃለትና ሶቪየት ስትፈርስ የኤርትራውያን ነጻ አውጪ ኃይልም በደርግ ላይ ሲያይል የደርግ ስርዓት መፍረሱና የዛሬዎቹ መተካታቸው ነው። በዚህም ኤርትራ ራሷን የቻለች ሀገር እንድትሆንና በእነርሱና በእኛ ድጋፍ ለስልጣን የበቁት የአሁኖቹ የኢትዮጵያ ባለስልጣናት የአገሪቱን መንበረ ስልጣን ሊረከቡ ችለዋል። በሁሉን አቀፍ ድጋፋችን ለስልጣን ካበቃናቸው በኋላም ያሰብነውን ርዕዮት በአገሪቱ ተግባራዊ ማስደረግ ችለናል። እናም የአሁኖቹ ባለስልጣናት በዚያ በተመቸ ዘመንና የፖለቲካ ርዕዮት ሽግግር ከተተኩ በኋላ አላማቸው ስልጣንና የግል ጥቅም ላይ ብቻ ያተኮረ ነበርና እሱኑ ሲያሳድዱ፣ እሱኑ ሲያጠባብቁ፣ እሱኑ ከጥቃት ሲከላከሉ እዚህ ዘመን ላይ ደርሰዋል። ከድላቸው ማግስት ጀምሮ አብረዋቸው የታገሉ በርካታ ሀገር ወዳድ የነበሩ እውነተኛ ታጋዮችን እየገደሉ ፈጅተዋል። የገዛ ህዝባቸውን አስከፍተዋል ወዘተ። በሂደት ደግሞ ስልጣናቸውን አደላድለው ከያዙ በኋላ ከማን ጋር እንደተዋጉና ከማን ጋር እንደታገሉ ዘንግተው ሌላ ታሪክ ውስጥ ገብተው ያንኑ ታሪክ መተረክና ማስተረክ ጀመሩ። የነርሱ ነገር መበላሸት የጀመረውም ይህን አቋም ማንጸባረቅ ከጀመሩ በኋላ ነበር። እንግዲህ የተዋጉት ከአንድ ወታደራዊ መንግስት ከሆነ ደርግ ከተባለ ቡድን ጋር ነበር፣ ከስርዓት ጋር ነበር፣ አምባገነን ካሉት ስርዓት ጋር። ለስልጣን ከበቁ በኋላ ግን የታገሉት ከአንድ ብሔር ጋር እንደሆነ አድርገው ማስተጋባት ያዙ። ያን ስርዓት ለማስወገድ ጂኦግራፊን መሰረት ባደረገ መልኩ መጀመሪያ ሻቢያ፣ ቀጥሎ ህወሓት፣ ቀጥሎ የአማራ ኢሂዴን እያሉ ነው የተሰባሰቡት። አምሃራዎች እንደ ፓርቲ ሆነው አብረው ታግለው ነበር። ቀድመው ለትግል የወጡት እነዚህ ቢሆኑም በአራት ዓመት ልዩነት የአምሃራዎች ቡድን ተቀላቅለዋቸው በጋራ ሆነው ነበር ለድል የበቁት። ያለ አምሃራዎች እገዛ ለስልጣን አይደለም ከክልሉ ማለፍ መሻገር አይችሉም ነበር። አላማቸው የነበረውም ትግራይን ነጻ አውጥቶ መመለስና ከኤርትራ ጋር ተጣምሮ መገንጠል ነበር። ነገር ግን የአምሃራን እገዛ ሲያገኙ ኢትዮጵያን የመግዛት ፍላጎት አደረባቸውና በዚያው ቀጠሉ ነው ታሪኩ። እናም ከስልጣን በኋላ ያን ረስተው የታገልነው ከአምሃራ ጋር ነው፣ የታገልነው የአምሃራን ስርዓት ነው፣ ከስልጣን ያወረድነው አምሃራን ነው ብለው ይህንንም ታሪክ አድርገው ይዘው ተገኙ። ትግሉ ደርግ ኢሰፓ ከሚባል ወታደራዊ ከነበረ መንግስት ጋር መሆኑ እየታወቀ ጦርነቱም በአማጽያኑና ሁሉንም ብሔር ባካተተው በአገሪቱ መደበኛ ጦር ሰራዊት መካከል መሆኑ እየታወቀ በደርግ ሰራዊት ውስጥም የአምሃራ፣ የትግሬ፣ የኦሮሞ፣ የወዘተ ጀነራሎች እንደነበሩ እየታወቀ የደርግ ስርዓትም የአማራ ስርዓት እንዳልነበረ እየታወቀ ውጊያው ከስርዓት ጋር እንጂ ከአንድ ብሔር ጋር እንዳልነበረ እየታወቀ እነርሱ ግን ይህንን ሁሉ ዘንግተው ወይም ክደው ሌላ ታሪክ ውስጥ ገቡ። ከአምሃራ ቡድን ጋር እኩል ታግለው በአምሃራ ምድር የህዝብ ድጋፍ አግኝተው በክልሉ እንደልባቸው ተንቀሳቅሰው ከአማራ ህዝብ የፈለጉት ስንቅ እየቀረበላቸው ከአምሃራ ጋር እኩል ወጥተው የጣሉትን ስርዓት ከድል በኋላ ክደው ያንበረከክነው ብሔር አምሃራ ነው ብለው ለመተረክና ከማስተረክ አልፈው በአምሃራ ብሔር እስከ መዘባበት ደረሱ።
በየሚዲያው የሚወራው የዋሰት ብቻ ሆነ። ይህን አሰተኛ ታሪክ አድርገው ይዘው መዝሙር አድርገው ዘመሩት ዘፈኑት። በዚህ ምክንያት ነገሮች መበላሸት ጀመሩ። የነርሱ ነገር በእንዲህ አይነት እቪት አዘል ፖለቲካዊ አካሄድ ቢበላሽም ለኛ ግን መልካም የሆነ አካሄድ የሚባል ነበር። ምክንያቱም ተቀድሞ ጀምሮ ማድቀቅና ማፍረክረክ የምንፈልገውን ብሔር ነው ከስልጣን በኋላ በጠላትነት የተነሱበት። እነዚህ ቡድኖች ይህን ከማድረጋቸው በፊትም ሌሎች በርከት ያሉ የክህደት ተግባራትን ፈጽመዋል። ገና ቤተ መንግስቱን በረገጡ ማግስትም ታገልንለት ያሉትን አላማ ዘንግተው የኦሮሞውንም የአማራውንም ቡድን ወደ ጎን ገፍትረው ሌላው ቀርቶ ለድሉ አስተዋጽኦ ያበረከቱትን የራሳቸውን የትግራይ ታጋዮችና የጦር ጀነራሎች በተለያየ ዘዴ ገፍትረው ገድለው አስረው በጦርነት ወቅት የቆሰሉትንና አካላቸው የጎደለውን በአስር ሺዎች የሚቆጠሩ ታጋዮችንም በአንድ ጫካ ውስጥ ባዘጋጁት ምስጢራዊ ጉድጓድ ስር በጋራ አስረው በረሃብ ፈጅቷል። በእነዚያ ረጅም የጦርነት ዓመታት ውስጥ በብዙ ሺዎች የሚቆጠሩ ቁስለኞች ነበሩ። በጦርነቱ መጠናቀቂያ ወቅት ወደ አካባቢው እንልካቸው በነበሩ ልዑኮችና ጋዜጠኞች አማካኝነት በዝርዝር የምናውቃቸው ከባባድ የአካል ጉዳት የደረሰባቸው ነበሩ። እነዚያ በብዙ ሺዎች የሚቆጠሩ አካላቸው የጎደለ ታጋዮች ከድሉ በኋላ በየትኛውም የስልጣን እርከን ላይ አልታዩ፣ በመሀል ከተማም የሉ። የት ገቡ ስንልና ስናጣራ ነው በክልሉ በሚገኝ የድንጋይ ዋሻ ውስጥ ደብቀው አስረው በረሃብ እንደጨረሷቸው የደረስንበት። በዚህ መልኩ በወገናቸው ደም ተረማምደው የመጡ ናቸው ለማለት ነው። ይህን ሁሉ አድርገው ጥቂት ቡድኖች ብቻ ጎልተው ወጡና አንድ አንጃ ፈጠሩ። ያ ጎልቶ የወጣ አንጃም አንድ ራሱን የቻለ የማፊያ ቡድን ሆኖ የስልጣኑን የበላይነት ተቆጣጠረ። በዚህ አይነት መንገድ ተጉዘው እኛ የሰጠናቸውን ርዕዮት ለይስሙላ ዘርግተው ብሔሮችን ይወክላሉ ያሏቸውን የይስሙላ ተወካዮች አደራጅተውና ግንባር ፈጥረው ነገር ግን የበላይነቱን በእነርሱ ቁጥጥር ስር አድርገው አገሪቱን ማስተዳደር ጀመሩ። በዚህ መልኩ የያዙት ስልጣንም አሁን ድረስ ከጃቸው አልወጣም። ይህ ሁሉ ሁኔታቸውና አጠቃላይ አካሄዳቸው ለእኛ ችግር አልነበረው። ይልቁንም ለእኛ ጠቃሚ የሆነ አካሄድ ነውና አልተቃወምናቸው። ምክንያቱም በእነዚህ ረዥም የስልጣን ዓመታት እኛ የምንሻው ቋንቋን መሰረት ያደረገው የብሔር ብሔረሰብ አስተሳሰብ ስር መስደድና ያሰብነውን ውጤት ማስገኘት ነበረበት። ያ እኛ በአገሪቱ ማስረጽ የፈለግነው ነጥብ ለውጤት መብቃትና የአገሪቱ ብሔራዊ አንድነት ወቅቱን ጠብቆ መፍረስ ስለነበረበት የአቅዳችን ስኬታማ እስኪሆን ድረስ የግድ ነውና የተለያዩ አፈንጋጭ ስራዎቻቸውን እያየን ታግሰን ቆይተናል። እየቆዩ ሲሄዱ ግን አገርና ከህዝብ ክደታቸው አልፈው እኛንም ወደ መክዳት አመሩ። ጫና ይፈጥርብናል ብለው ያሰቡትን ብሔር አዳክመው የስልጣን ስጋት ይሆኑብናል ብለው ያሰቧቸውን ሁሉ በሴረኛ አካሄዳቸው ጠግ ጠጋ ሲዘው ብቻቸውን መግነን ከጀመሩና ኃይልም ከተሰማቸው በኋላ አልፈው ሄደውም የእኛን ትዕዛዝ አለመስማትና ከናካቴው በራሳቸው ፍላጎት ብቻ መቀጠልን መረጡ። በማፊያ ቡድን ተደራጅተው ከመሰረቱት የቢዝነስ ኢምፓየር ውጪ ሌላ ነገርን ማሰብ አቆሙ። አብዮታዊ ዲሞክራሲና ልማታዊ መንግስት በሚል ህጋዊ ከለላ ሰጥተው ሁሉንም ነገር አገሪቱንም ሀብቷንም በብቸኝነት ይዘው ንግድ የመሰለ ግልጽ ዝርፊያ ላይ ብቻ አተኮሩ። ሌላው ቀርቶ ካፒታሊስት ነን እያሉ ነገር ግን ፕራይቬታይዜሽንን እንኳን መፍቀድ አልፈለጉ። ይህንና ይህን የመሳሰለውን ነገር የሚያደርጉትን ለአገሪቱና ለህዝቡ አስበው ሳይሆን የቢዝነስ ኢምፓየራቸውን በውጭ ጥቃት ለመከላከልና በብቸኝነት ለመዝረፍ በማሰብ ነው። ወይም አገሪቱን የቢዝነስ ኢምፓየራቸው ቅኝ ተገዥ አድርገው ለዝንተ ዓለም በስልጣን ለመቀጠል ሲሉ ብቻ ነው። ሌላም ክቡራን፣ ስለዚህ ብዙ ነገሮቻቸውን ታግሰን ከቆየንና በአገሪቱ መስረጽ የነበረበትን ርዕዮት አስርሰን ካበቃንና የህዝቡን ብሔራዊ አንድነት ካፈረስን በኋላ ማድረግ የነበረብንን ነገር ወደ ማድረግ ማለፍ ግዴታችን ሆነ። ለዚያም ነው ለውጥ ወደሚለው ሀሳብ ለመምጣትና ወደ ምልመላ ስራው ለማለፍ የተገደድ ነው። ያ ባይሆን አዳዲስ ባለስልጣን ሳያስፈልገን በእነርሱ በኩል እቅዳችንን ብናስፈጽመው ደስ ባለን። ነገር ግን ይህ ኤፈርት የተባለ የቲፒኤልኤፍ የቢዝነስ ኢምፓየር እስካለ ድረስ እነሱም እንደ መንግስት ፕራይቬታይዜሽንንና መሰል ነገሮችን እስካልፈቀዱ ድረስ እኛ ያሰብናቸው ነገሮች በዚያች ሀገር ውስጥ መፈጸም የማይቻል ሆነ። ሌላ የፈጠሩብን ችግር የለም ለማለት ነው። እርግጥ ችግር ፈጥረዋል። የፈጠሩት ችግር ግን ለእኛ ጥቅም እንጂ ጉዳት የለው። የአገሪቱ ብሔራዊ አንድነትን አፍርሰዋል። ይህ ለእኛ ጥቅም እንጂ ጉዳት የለው። አስጌ የምንለውን የአምሃራ ብሔር ዘላለማዊ ጣላት አድርገው ወስደው በኢኮኖሚም በስነ ልቦናም ማድቀቅ ችለዋል። ይህም ለእኛ ጥቅም እንጂ ጉዳት የለው።
ሌሎች የሚፈጽሟቸው አምባገነናዊ ተግባራትም ለኛ ጥቅም እንጂ ጉዳት አልነበራቸው። ነገር ግን የደህንነት ተቋሙንም የፋይናንስ ዘርፉንም ብሔራዊ ባንኩንም እንደነ ቴሌ ያሉትን የኮሙኒኬሽን ዘርፎችንም ሁሉንም የአገሪቱን መሰረታዊ መዋቅሮች ለአንድ ለራሳቸው ብቻ ለሚጠቅም የዝርፊያ ተግባር ጥቅም ላይ አውለው ስለሚገኙና እስከመጨረሻው ለመዝረቅ የሚመረጡትን በዚሁ መንገድ ብቻ ስለሆነ እነርሱን በስልጣን ማስቀጠልና በእነርሱ አማካኝነት እቅዳችንን ዳር ማድረስ የሚለው ሐሳብ ብዙም የሚያስኬድ ሆኖ አላገኘነው። በእኛ በኩል ይህን አቋማቸውን እንዲለውጡ በቀጥታም በተዘዋዋሪም ልንነግራቸው ሞክረናል። የተለያዩ ሐሳቦችንም ሰንዝረንላቸው ነበር። በሙከራችን ያረጋገጥነው ነገር ቢኖር ይህን አቋማቸውንና የዝርፊያ እቅዳቸውን በምንም መንገድ ሊለውጡት እንደማይችሉ ነው። ይህን ቢቀበሉ ራሳቸውን በስልጣን ለማስቀጠል አስበን ነበር። ሆኖም የያዙት ዘላቂ አቋም ማንንም የማያሳትፍ መንግስታዊ የሆነ ብሔራዊ ዝርፊያ ብቻ ሆኖ ስላገኘ ነው የማፊያ ቡድናቸው የበላይነት ማክተምና የቢዝነስ ኢምፓየራቸው ተነቅሎ መጣል እንዳለበት ወስነን ወደ ቀጣዩ እርምጃ ለማለፍ ችለናል። በዚህ መሰረት ፓርቲውን ጠንቅቀን ስለምናውቀው ብዙም ጥናት ባያስፈልገው እንዲሁ ስራውን ለመጀመር ያህል በሚል ወደ ጥናታችን አለፍን። ሁኔታቸውን ስናጠናው የስሙላም ቢሆን የአራት ፓርቲዎች ጥምር የሆነው መንግስታቸው በሁለት ያህል ግለሰቦች ዕውቀትና ችሎታ ብቻ የቆመ ባዶ መንግስት እንደሆነ ደረስንበት። በመለስ ዜናዊና በበረከት ሲሞን ያኛው የአማራ ጠሉ ፓርቲ የቀድሞ ኢሂዴን የበኋላው በአዴን ወኪል ስለሆነ ችግር ስለማይፈጥር እሱን ትተን መለስ ላይ አተኮር። ስለዚህ በእኛ በኩል የአገልግሎት ዘመኑን የጨረሰ ገዢ ፓርቲ መሆኑን ከወሰነን በኋላ ፓርቲውን አቁሞ የያዘውን ግለሰብ ጠቅላይ ሚኒስትር መለስ ዜናዊን በማስወገድ ብቻ ፓርቲውን ማፍረክረክ እንደሚቻል ስለተረዳን እሱን አደረግን። ይህን ካደረግን አመት ከመንፈቅ ሆነን መሰለኝ። ደህና ብቻ ግን ስራችንን መጀመር የነበረብን ያን ከማድረግ ነበርና ያንኑ አድርገናል። ይህን ያደረግነው በተቃቀስኳቸው ምክንያቶች መነሻነት ነው። አገሪቱን ያለኛ ፈቃድና ይሁንታ ማራመድ የመጀመር አዝማሚያ ስላየንበት ለቀጣይ ጉዟችንም ግለሰቡም ሆነ የማፊያ ቡድኑና የቢዝነስ ኢምፓየሩ መሰናክል እንደሚሆን ስለደረስንበት አገሪቱ በእኛ ቁጥጥር ስር እንዳትሆን በጽኑ የመዝጋት ነገር ስላስተዋልንበት የግድ ማስወገድ ስለነበረብን ነው ያስወገድነው። መለስ ዜናዊን ካስወገድን በኋላ ደግሞ የአገሪቱ ምክር ቤት በአብዛኛው በመሐይማን የተሞላ ስለሆነ ምን እንደሚከሰት እናውቅ ነበር። ያን ባናደርግ ደግሞ እነዚህን የዛሬዎቹን ተመራቂዎች ከየዘርፉ መመልመልና በነጻነት ማሰልጠና አሰልጥኖም ለስልጣን የማብቃት ዝግጅታችንን መጀመር አንችልም ነበር። ስለዚህ ቀዳሚው ስራ የፓርቲውን ድክመቶች በግሉ እያጠናከረ የፓርቲውን ቀዳዳዎች እየደፈነ እኛ አደራጅተን ለአመጽ የምናሰማራቸውን እንደነ ኦነግ ያሉትን ቡድኖች በአሸባሪ ህግ እያሰረ ከአገርም እያባረረ እግረ መንገዱንም እሱንና አገዛዙን የሚተቹትን ወደ እስር ቤት እያስገባ አገሪቱን ከነ ችግሯ ቀጥ አድርጎ ይዞ የቆየ መሪ ነበርና አሁንም ለዚሁ ተግባራችን ትልቅ መሰናክል መሆኑ አይቀርም ነበር። ስለዚህ ቀደም ሲል በነበረው ዓለም አቀፍ ጉባኤ ላይ በጥቂት የጊዜ ቆይታ ስራውን ቀስ ብሎ በሚጀምርና የአእምሮ ክሮችን በሚመርዝ በሂደትም ጨርሶ በሚያሰናብት በራስ ቅል ላይ በብልጭታ መልክ መሰንዘር በሚቻል የራዲዮ ጨረር ተጠቅመን ልናሰናብተው ችለናል። ይህን ያደረግነው ከአንዳምን ስልጣኔ ጋር ለተያዘ ዓለማችን መሰናክል ይሆንብናል ብለን አይደለም። የአንዳምን ስልጣኔ ያልነው ነገር እንዲወድም እርሱ ራሱ እንደ ግለሰብ ፓርቲውም እንደ ፓርቲ ይፈልግ ነበር። ሆኖም በመንግስት ደረጃ ያን ማድረግ እንደማይቻል የተረዳ ሰው ነበርና አካባቢውን በኢኮኖሚ ከማዳከምና በቁጥጥሩ ስራ አድርጎ ከማስቀጠል ውጪ እንደ መንግስት ሙሉ ዘመቻ አላካሄደበትም። አካሄድ ብለን ብናዘውም ሊያካሄድ የሚችል አይነሱ አልነበረም። ይህን ሳያደርግ በስልጣን ለመቆየት የሚችል መሆኑን ስለሚያምን በቀላሉ እሺ የሚል አይነት ሰውም አልነበረም። የሆነ ሆኖ ለብዙ ነገሮች መሰናክል የሚሆንብን ፓርቲ ወይም የማፊያ ቡድን ነበርና የግድ መወገድ ስለነበረበት እርምጃው እንዲወሰድበት በሚል ፊርማዬን ለማኖር ተገድጃለሁ። እንዳሰብነውም ከእርሱ እልፈት በኋላ ፓርቲው መፈረክረክ ጀመረ። ይህ ከሆነ በኋላ ነው ወደ ቀጣይ ስራችን በነጻነት ለመሸጋገር የቻልነው። በነገራችን ላይ ሰውየው በግለሰብ ደረጃ በጣም ወዳጄ ነበር። በቀጥታና በተዘዋዋሪም አንዳንድ ነገሮችን ጠቆም እያደረግኩ ለማግባባት ብዙ ሞክሬ ነበር፣ ብቻ ግን አልሆነም። እናም አዲሱን የእንግሊዝ እቅድ በሌሎች ወዳጆቹ በኩል እንዲነገረው አደረገ። ያ እቅድ
በዚህ ቀደም በሰፊው የተገለጸላችሁ ከፒራሚዳችን ጋር ለተያያዘ ወሳኝ አካሄድ ሲባል አስፈላጊ እንደሆነ ታምኖበት ቀድሞ የተያዘቅር ነው። ያ ምክር ነው በሌላ ወዳጅ አካል አማካኝነት ከልማት ጋር ተያይዞ እንዲደርስ የተደረገው። እናም ወዳጄ ነበርና እንደ አገር ተወካይ ሳይሆን እንደ ግለሰብ ወዳጅ በግሌ የተለያዩ ዓለም አቀፍ ጉዳዮችን የሚመለከቱ ነገሮችን በተለያዩ ጊዜያቶች አማክረው ነበር። ስለዚህ ከህልፈቱ ጥቂት ቀደም ብሎ ስለዚያ እኔ የማላውቅ ስለመሰለው እቅድ እንደ ወዳጅ ግልጽ አድርጎ ነግሮ ምክሬን ጠይቆኝ ነበር። በቅዱ መሰረትም የነ ቱኒዚያ የነ ግብጽ አብዮት ፍጥነቱን ጨምሮ እየተስፋፋ ነበርና ህዝባዊ አመፁ ወደዚያች ሀገር ይዛመታል ተብሎ ተሰግቶ ነበር። በዚያ ምክንያት ጊዜውም የተመቸ ጊዜ ሆኖ በማግኘቱ በአንድ ድንጋይ 3-4 ወፍ ካላረገፍ አይነት እቅዱን አጸና። በዚህም በአንድ በኩል እንደ ፓርቲም ሆነ እንደ ግለሰብ አመራር የመላውን ህዝብ ድጋፍ በአንድ ጊዜ ጠቅልሎ የሚያገኝበትንና የአመፅ አስተሳሰብን ከህዝቡ አእምሮና ልቦና ገፎ የሚጥልበትን እቅድ ያዘ። በሌላ በኩል የፓርቲውን የቢዝነስ ኢምፓየር አጠቃላይ ምርቶች ከስሚንቶ እስከ ብረት ከወዘተ እስከ ወዘተ ለራሱ ለህዝቡ የሚቸበችብበትንና የፓርቲውን የቢዝነስ ኢምፓየር የገንዘብ አቅም በእጅጉ የሚያጎለብትበትን እቅድ ያዘ። ለዚህ እቅድ መሳካት በሚል ደግሞ የባንኩን ካዝና በህዝቡ ገንዘብ የሚሞላበትን በዚህ ተግባርም የፓርቲውን የቢዝነስ ተቋም በላቀ ኃይል የሚያንቀሳቀስበትን እቅድ ያዘ። ወደፊት ደግሞ ኃይል አመንጭቶ መሸጥ የሚችልበትን የአጭር የመካከለኛና የረጅም ብሎ የከፋፈለውን 3 እቅድ አጸና። ሁኔታውን የኔ ሀገር አሜሪካም ሆነች ሌላው ዓለም አቀፍ አካል አላመነበትም ወይም ያላመነበት መስሎ ታየ። ነገር ግን አስጀማሪዎች እኛ ነን። ቢሆንም ግን ተግባራዊ መደረግ አለበት ብሎ ድርቅ አለ። አሁንም ድረስ ግብጽ በአደገኛ ሁኔታ እየፈረሰች ያለች መንግስት አልባ ሀገር ሆና የምትገኝ ስለሆነ ሁኔታው ምቹ ሆኖለት ወደ ተግባር ገባ ጀመረው። ስለዚህ እኔንም እንደ አንድ አገር አቋም ሳይሆን እንደ ግለሰብ ወዳጅ ይህን እቅዱን ሲያካፍለኝ እንደ አሜሪካ አቋም የሚፈቀድ ባይሆንም በግሌ ግን በሚል መስጠት የነበረብኝን ምክር መስጠት ነበረብኝና ምክሬን ለገሱ። የወዳጅ ምክሬም በውሳኔ ከጸና ከተሳካልህ ጥሩ ነው ሞክር። ምናልባት ግን በውሃ ዘርፍ ጥሩ እውቀት ያለው ባለሙያ ሊያስፈልግ ይችላልና ከፓርቲያችሁ ውስጥ የዚህ ዘርፍ ባለሙያ ካለ መርጠ ብትሾምና በቅርብ ሆኖ እንዲያማክር ብታደርግ መልካም ነው። አለዚያ ዓለም አቀፍ ጫናውን አትችለው። በባለሙያ ትንታኔ ካልሆነ በቀር በዲፕሎማሲ ዘርፍ የሚኖረውን ሙግት ልትወጣው አትችልም መለስ አይነት ምክር ነበር የለገስኩት። ምክሬን እንደሚቀበል አውቅ ነበር። የትኛው ፓርቲ የትኛውን ሰው ሊሾም እንደሚችልም እንደ አፍሪካ ተጠሪነቴ እንደ ኢትዮጵያ ወዳጅነቴ በደንብ አውቅ ነበር። እናም ምክሬን ፈጥኖ በመተግበር ምክትሉን የውሃ ዘርፍ ባለሙያ ለማድረግ ቻለ። እርሱ ሲያል ሌላ ምርጫ የለምና በሕገ መንግሥቱ መሠረት ምክትሉ ሥልጣኑን ተረከበ። ተቃውሞም ድጋፍም የሌለው ድንገተኛና ግዴታ የሆነ ሹመት ነውና በዚህ አይነት ሹመት አገሪቱን በመንታ መንገድ ላይ ማቆምና ማቆየት የተቻለበትን ሁኔታ ፈጥረን መገኘት ቻለን። እነዚህን ከመሰሉ ታቅደው ሲከናወኑ ከነበሩ አካሄዶች ጎን ለጎንም እነዚህን ቀደም ብለው የተመለመሉ ዜጎችን ባያችሁት መልኩ የማዘጋጀት ሥራው ተሳለጠ። ስለዚህ መለስን በሞት ካሰናበትንና የግለሰብ አመራርነቱን ቦታ ምክትሉ እንዲረከበው ካደረግን በኋላ በፓርቲው በኩል ምን እንደሚፈጠር እናውቃለንና ያንኑ ነገር ነው በአሁኑ ሰዓት እየጠበቅን ያለ ነው። ያ የምንጠብቀው ነገር እስኪፈጠርም እነዚህ ምርቆች ቦታ ቦታቸውን ይዘው ጎልተው መውጣት የሚያስችላቸውን አንዳንድ ተግባራት እያከናወኑ በስልጣን እርከንም ከፍ ከፍ እያሉ ይጠባበቃሉ። በአሁኑ ወቅት ቁልፍ ቁልፍ የመንግስት ቦታዎችን ያዙ ባለስልጣናት በመለስ ፓርቲ ስር የነበሩ ናቸውና የሚፈሩትም የሚያከብሩትም መሪ ስለሌለ የየግል ፍላጎታቸውን ለማሳካት መውተርተራቸው አይቀርም። የዝርፊያ ዓላማቸውንም በጀመሩት መንገድ ሳይሆን ገደብ አልባ በሆነ መንገድ ያለ ከልካይ እንደሚቀጥሉበት እናውቃለን፣ ጀምረውታልም። የስልጣን ፉክክሩም እንደዚያው። በአሁኑ ወቅት በምን ሁኔታ ላይ እንዳሉ እናውቃለን። በጥቂት ጊዜ በኋላ በሚኖረው አገራዊ ምርጫ ማን መሾም እንዳለበት፣ የርቀት መቆጣጠሪያውን ማን መያዝ እንዳለበት አሁን በዚህ ሰዓት እየተሻኮቱ እንዳሉ ለኛ ግልጽ ነው። ዝርፊያ፣ ሹኩቻ፣ ያለመከባበር፣ በአንጃ የመከፋፈል ወዘተ ብዙ ነገሮችን እያስተዋልን ነው። ይህ አካሄድ በራሱ
ከነበረውና ካለው በበለጠ መልኩ ህዝቡን ጠንካራ ለዓላማስ እንደሚዳርግ ሳይታለም የተፈታ ነው። ለተለያየ ሁኔታና አቅጣጫ ከውስጥም ከውጭም በእሳት ላይ ቤንዚን እየተርከፈከፈ እንዳለም እያየን ነው። የህዝቡ ጥላቻ እንደምታዩት ገንፍሏል። ለውጥ ፍለጋው በውጭም በውስጥም ተጧጡፏል። ምቹ ሁኔታ ያለው ይህን አይነቱን ነገር ነበርና ነገሮች ባሰብናቸው መንገዶች እየተጓዙ ይገኛሉ። አሁንም ቢሆን ግን ተቃውሞ የበለጠ እንዲጋጋል፣ ዝርክርክ አሰራሮች እንዲበረክቱ፣ ስርዓቱ የሚጠላበት ዘርፎች እንዲበዙና ችግሮች እየሰፉ እንዲሄዱ የሚያደርግ ሰፋ ያለ ጊዜ መስጠት ያስፈልጋል። ይህ ሲሆን ነው ድፍን የአገሪቱን ህዝብ ለውጥ ፈላጊ ሆኖ እንዲገኝ ማድረግ የሚቻለው። ይህ መሆን ከቻለ በኋላ ቀጣዩ ስራ ለውጥ ፈላጊውን ህዝብ በፍጹም ማስመሰል ታጅበው ሊያማልሉ የሚችሉ ተወዳጅ ባለስልጣናትን ማዘጋጀት ነውና በእኛ በኩል እሱኑ ማድረጋችን ነው። እነዚህን ያዘጋጀናቸውን ምሩቆች ደግሞ በቅርቡ በሚካሄደው ምርጫ አሳትፎ ስልጣን ማስያዝ አይቻልም። በምርጫ ስልጣን ማስያዝ የሚል የጅል ጨዋታ ውስጥ አንገባም። ይህን አካሄድ በኢትዮጵያ ልንሞክረው አንችልም። ስለዚህ ምርጫውን አሁን ያለው ገዢው ፓርቲ በተለመደው የማጭበርበር ዘዴ እንደሚያሸንፍ የታወቀ ስለሆነ የግድ ቀጣዩ ምርጫ ያለኛ ሰዎች ተፎካካሪነት አስቀጥሎ ራሱን ፓርቲውን አሸንፎ ማስቀጠልና የእኛን ሰዎች በተለያዩ የኃላፊነት ቦታዎች ላይ አስቀምጦ ለማቆየት ነው የታቀደው። ይህ ሲሆን ለውጡን ከመሃል ማስጀመርና ያለ ምርጫ ፓርቲው ሳይፈርስ የእኛ ሰዎች ሆነው የፓርቲው አባላት በሆኑ ምሩቆቻችን መተካት የሚቻልበትን እድል እናገኛለን። ይህን የመሰለ ግልጽ አካሄድ ነው ያስቀመጥነው። ጊዜውም አጭር ነው። ስለዚህ በምርጫው ማግስት እሱኑ እናደርጋለን። ይህንንም የምናደርገው እንዲሁ አይደለም። ከዚህ ጊዜ ጀምሮ ለእያንዳንዱ ቱባ ቱባ ባለስልጣናት በጥንቃቄ የምናዘጋጀው መልእክት ይኖራል። በዚህ በጥንቃቄ በምናዘጋጀው ማሳሰቢያና ማስጠንቀቂያ የታከለበትን መልእክት እንደ ግለሰብ ባለስልጣንም እንደ ፓርቲም እንልክላቸዋለን። ለእነርሱ ቅን የምናስብ መስለን ማለቴ ነው። ይህን መልእክት የምንልከው ለራሳቸው ህልውና ሲሉ ማድረግ ያለባቸው ጊዜው እርምጃ እንደሆነ አድርገን በማሳየትና በማሳመን ነው። መንግስቱን ለራሱ ለህዝቡና ለአገሩ ሲል በሰላም ወደ ሐራሪ እንዲሄድ እንዳደረግነው ሁሉ እነርሱንም ተመሳሳይ በሆነ መንገድ ነገር ግን መጠጊያ ሊነፈጉ በሚችሉበት ሁኔታ ነው ለማሰናበት ያቀድነው። እኛንንና ያምኑናል፣ ይሰሙናል። በሐሳባችን እንደሚስማሙ እርግጠኞች ነን። ምክንያቱም እነዚህ ባለስልጣናት በእኛ የበላይነት በሚመሩ የውጭ አገር ባንኮች ለዝንተ ዓለም ተቆጥሮና ተቆንጥሮ የማያልቅ ለብዙ ቢሊዮን የሚቆጠር ዶላር ከአገራቸውና ከህዝባቸው ዘርፎ ያስቀመጡ ናቸው። የእኛን ምክር ካልሰሙ ምን እንደሚፈጠር ያውቃሉ። በዚህም ላይ ስልጣኑን የሚለቁት ለጊዜውና እስኪረጋጋ ድረስ እንጂ እስከ መጨረሻው ለቀው እንደሚቀሩ አድርገን አንነግራቸው። አንድም ለዚህ ነው ፓርቲው ለጊዜው መፍረስ የማይኖርበት። ፓርቲውም ርዕዮቱም እንዳለ ይሁንና በግለሰብ ደረጃ የስልጣን መተካካት አድርጋችሁ ከያቅጣጫው የተነሳባችሁን የህዝብ አመፅ ለአፍታ ዞር ብላችሁ አሳልፉት አይነት መልእክት ነው የምናዘጋጀው። ለህልውናችሁ፣ ለፓርቲያችሁ፣ ለቀጣይ ታሪካችሁ የፓርቲያችሁን ህልውና ለወጥ ባለ መንገድ ተጉዛችሁ በዘላቂነት ለማስቀጠል ስትሉ እባካችሁ ዞር ብላችሁ ቆዩ የሚል ወዳጃዊና ዲፕሎማሲያዊ ምክር ነው በኢሜይልም በኤምባሲያችን በኩልም የምንልክላቸው። በዚህ ተስማምተው ዋና ዋናውን ወንበር ከለቀቁ በኋላ የእኛ ምሩቆች በእነሱ የሚታዘዙ የአንድ ግንባር ሰዎች መስለው ስልጣኑን ይረከባሉ። ተረክበው ከህዝቡ አንደበት በተደጋጋሚ የሚደመጡ አቤቱታዎችን ፈጠን ፈጠን ያሉ መፍትሄዎችን በመስጠት ስለ ሀገር ፍቅር በመስበክ በየሰልፎቹ ጎልተው የሚንጸባረቁ የተቃውሞ መፎክሮችን አፋጣኝ እልባት በመስጠት እያሉ አካሄዳቸውን ለወጥ አድርገው ጉዞ ይጀምራሉ። ተተኪዎቹ ባለስልጣናት እንዲህና እንዲያ እያሉ የትክክለኛ ለውጥ አራማጆች ሆነው ይታያሉ። እኛም የትክክለኛ ለውጥ አራማጆች አድርገን ወስደን ድጋፋችንን እናሳያለን። በዚህ ሂደት መከላከያውም፣ ፖሊሱም፣ ሲቪል ባለስልጣኑም፣ ሌላውም ለለውጡ እውቅና ሰጥቶና በለውጡ ስር ሆኖ ይቀጥላል። የሚወሰዱ አንዳንድ እርምጃዎችና አዳዲስ ሹመቶች፣ አዳዲስ መተካካቶች በህዝቡ ዘንድም ሆነ በየተቋማቱ አመራሮች እንዲሁም በምክር ቤቱ አባላትና በሌሎች ዘንድ በበጎ ጎናቸው እየታዩ ይከናወናሉ። እዚህ አካሄድ የህዝብ ተቀባይነት ካገኙና መደላደል ከጀመሩ በኋላ እነዚያኞቹን ፈጥነው ሳይሆን
ዝግ ብለው እንዲቀዷቸው እናደርጋለን። ያ ከመሆኑ በፊት ለውጡን በሕይወንታ እንደተቀበሉ አረጋግጠው የቀድሞ የተጠኑ ባለስልጣናት ብቻ ለጊዜው ገለል ብለው እንዲቆዩ የተደረገበት አሰራር እንጂ ሌላ አይደለምና በሚል ብዙም ቅሬታ ሳይኖራቸው እንዲቆዩ ፓርቲያቸው አለመፍረሱን እያሰቡ እንዲጽናኑና ወደ ስልጣን የመመለስ እድል እንዳላቸው እያሰቡ ተስፋም እያደረጉ ማቆየት ይቻላል። እኛም እንደወደቁ እንዳያስቡ የፓርቲያቸው ሁሉና ዘላቂ እንደሆነ የሚጠቁሙ ከልንወድቅ ነው ስጋትና ጥርጣሬ ነፃ የሚያደርጉ ተጓዳኝ ስራዎችን በየዕለቱ እንሰራለን። ከፓርቲያቸው ውስጥ አንዳንድ ባለስልጣናትን እየመራረጥን ዓለም አቀፍ ዝናን የሚያላብሱ የአመራር ሹመቶችን እየሰጠን ከማሳየት ጀምሮ እስከ ሌላ መሰል ተግባር የመፈጸም አካሄድ እንጠቀማለን። ወዳጃዊ የመሰለ የማማከር ስራንም በየዕለቱ እንሰራለን። እንዲህ ብታደርጉ መልካም ነው ይያልን ሊያምኑበት የሚችሉትን ምክር ወዳጅ መስለን በየወቅቱ እየለገስን ጎን ለጎንም ለኛዎቹ ምርቆች ሌላ ተቃራኒ ምክርና ትዕዛዝ እየሰጠን የማፈራረስ ስራችንን አጠናክረን እንቀጥላለን ማለት ነው። በዚህ አካሄድ ፓርቲው ይፈርሳል። ፓርቲው ቢፈርስ ባይፈርስ ለኛ ለውጥ ላይኖረው ይችላል። ነገር ግን በዋናነት ፓርቲውን ማፍረስ ወይም ከጥቅም ውጭ ማድረግ የሚያስፈልገው ኤፈርት የተባለውን አገሪቱን በኢኮኖሚ ቅኝ ግዛት ውስጥ አድርጎ ያዘውን የቢዝነስ ኢምፓየር ከእጃቸው ፈልቅቆ ማስጣል የሚቻለው ፓርቲውን ስልጣን አልባ ባለስልጣን በማድረግ። እነዚህም ባለስልጣናትና የቢዝነስ ኢምፓየራቸውን ለመጠበቅና ለማስጠበቅ ሲሉ የሙጥኝ ብለው የያዙትን የተምታታ የፖለቲካ ርዕዮታቸውን ሳናስወግድ፣ የንግድ ተቋሙን ሳናፈራርስ፣ እነሱንም ከስልጣን ሳናስወርድ ወደ አገሪቱ በነጻነት መግባትና እነዚያን ሰፋፊና አስደናቂ ግዙፍ ረቂቅ ፕሮጀክቶች በአገሪቱ ላይ መተግበር አይቻልም። ስለዚህ የግድ ነውና እናስወግዳቸዋለን ተብሎ ቀደም ሲል በንግስታችን አማካኝነት በሰፊው ተገልጾላቸዋል። ዘዴውና አካሄዱ ይህ ነው። ለዚህ ዘዴ ተጉዘን ነው ያንን እቅድ ተግባራዊ የምናደርገው። ለዚህ ነው ሌላው መንግስታዊ አሰራርና ርዕዮት ለጊዜው ባለበት ቀጥሎ የእነርሱ ፓርቲ ላይ ብቻ ልዩ ትኩረት ማድረግና በጥንቃቄ በሚሸረብ ሴራ እንዲሁም ልዩ ብልሃት በተሞላበት ዘዴ መፈንገል የሚያስፈልገው። ይህ ከሆነና ወደፊት የእኛ ምሩቆች በተደላደለ ስልጣን ላይ ከሆኑ በኋላ ማድረግ ያለባቸውን ያውቃሉ። በጣም እየቆየ ሲሄድ እነዚያ ቱባ ባለስልጣናት እያሉ የሌሉ መሆናቸው ይገባቸዋል። የእኛ የኢሜይል መልእክትም ሆነ ወዳጃዊ ምክር ሆን ተብሎ የተሸረበ ሴራ መሆኑ ከፖለቲካዊ እንቅልፋቸው ሲነቁ ዘግይተው ይረዱታል። እኛም ቀደም ሲል ተመራቂዎቹን ወክሎ ንግግር ያደረገው ተመራቂ ደጋግሞ ስላሳሰበን ሳይሆን የግድም መሆን ስላለበት በእነዚህ ባለስልጣናት አማካኝነት ከአገሪቱ ተዘርፎ በአውሮፓና በተለይም በካሪቢያኗ በካይማን ደሴት ተሰውሮ የተቀመጠውን ግማሽ ትሪሊዮን የሚገመት ዶላራቸውን በቀላሉ እንወርሳለን። እነዚህ ቱባ ባለስልጣናት ሆን ተብሎ በሲአይኤ አማካኝነት በሸረበባቸው ሴራ እንደተገፈተሩ ሲገባቸው ደፍረው ገንዘባችን እናውጣ ብለው ለመጠየቅ እንደማይችሉ ቢጠይቁም እንደማያገኙ ያውቃሉና ለጊዜው አርፈው ከመቀመጥ ውጪ ሌላ ምርጫ አይኖራቸውም። ቀጣይ ታፋንታቸው ምናልባት በሕይወት ከተረፉ ያን መከረኛ ሕዝብ የመጫወቻ ካርድ አድርገው ያለፈ ታሪክ እየተረኩ በሕዝቡ ጉያ ተደብቀው መደንፋት ብቻ ይሆናል። አሊያም ከገዛ ወንድም ሕዝባቸው ጋር በውስጥ ጦርነት መናቆር። እርግጥ ነው ፓርቲው ይኖራል፣ ወደ ስልጣን ለመመለስ የሚደረግ መፍጠርም ይኖራል። ሆኖም ከባዶ ምኞት ያለፈ ተግባራዊነት ይኖረዋል ብለን ለጊዜው አናስብም። እንዲሁ በሕዝብ ተወካይነት በመንግስታዊ የስልጣን እርከኖች ላይ መቀመጥና ብሔራቸውን ወክለው መሳተፍ ካልሆነ በቀር አሁን ባሉበት አይነት ሙሉን የማዕከላዊ መንግስት ስልጣን ለብቻቸው ይዘው እድሜ ልክ የበላይ አዛዥ ሆነው መቀጠል የሚችሉበት እድል ጨርሶ አይኖርም። የቢዝነስ ኢምፓየራቸውም እንደዚያው። በዚህ እቅድና አካሄድ መሰረት ነው ሙሉ በሙሉ በእኛ ምሩቆች አማካኝነት የሚተኩትና የሚካዱት። በዚህም ለውጥና ሽግግር ብቻ ሳይሆን አገሪቱን እኛ ወደምንፈልገው የአስተዳደር ስርዓት ማምጣት የሚቻልበት የመጀመሪያው መሰረት ይጣላል። በዚህ መልኩ ሲተኩና ሲካዱ ፓርቲው የእነርሱ የግላቸው ብቸኛ ፓርቲ እንጂ የገዢው ፓርቲ አካል መሆኑ ይቀራል። ይህም የሚገባቸው ቀስ እያለ ይሆናል።
የብስጭት መጠናቸውም ከገደብ ያልፋል። የብስጭት ውጤታቸውም ለኛ ተግባር ተጨማሪ ግባት ሆኖ ያገለግላል። ባስፈለገው ጊዜ ማፈንዳት ይቻል ዘንድ ከጎረቤታቸው ክልል ጋር ያለው የድንበር ግጭት በእኛ ባለስልጣኖች አማካኝነት በእንጥልጥል እንዲቆይ ይደረጋል። በዚህና በመሰል ምክንያቶች ብቸኛ ምርጫቸው ጠላታቸው ሳይሆን ጠላታችን ብለው በተነሱበት ባለውለታቸው ሆኖ ሳለ ነገር ግን ጠላት ብለው በካዱት ጎረቤት ህዝብ ላይ ይሆናል። በዚህ ሂደትም ሳያውቁት በጽኑ የምንሻውን የሁለቱን ህዝቦች አንድነት በማፈራረስ የህዝብ ለህዝብ ግንኙነቱን በመበጣጠስ የኛ የጠላቶቻቸው አጋዥ ሆነው ይገኛሉ። የድንበር ክልላን መሰረት አድርጎ የተነሳውና ተራ የውስጥ ግጭት የመሰለው የአማራና የትግራይ ጸብም እየፋመ እየጋመ መፍትሄ አልባ ሆኖ ይቀጥላል። ተጠናክሮ እንዲቀጥልም የኛ ሹሞች ጠንክረው ረቀቅ አድርገው ስራውን ይሰራሉ። እጃቸው የሌለበት አስመስለው ሁለቱን ህዝቦች ያናቁራሉ። ይህ አካሄድም እኛ የበለጠ ተጠቃሚ የሚያደርግ ይሆናል። ከሁለቱ ህዝብ በኩል አንድም የጦር ጄኔራል እንዳይኖርና ተደራጅተው እንዳይነሱ የጋራ ሴቶቻቸውን በጋራ እንዳይጠብቁ በጋራ ሆ ብለው ተነስተው የጋራ ጠላታቸው ላይ ጥቃት እንዳያደርሱ ለዘላለም ህብረት እንዳይፈጥሩና ሴሜቲኩ ህዝብ እንዳያንሰራራ የሚያደርግ መሸካከር ይፈጠራል። ምክንያቱም ለዘወትር የሚያሰጋንና ሁሌም ከእንቅልፋችን የሚያባንነን የነዚያ ህዝቦች የአምሃራና የትግራይ ስምም መሆንና በሀቅ ላይ በተመሰረተ የፖለቲካ አንድነት ተጣምረው ህብረት መስርተው በአንድነት ቆመው እንዳይገኙ የሚለው ስጋት ነው። የዘወትር ስጋታችን ያ ነውና የሁለቱ ህዝቦች በጠበኝነት የመተያየት ነገር በየዕለቱ በመንግስት ደረጃ በሚሰራ የማሸካከር ስራ ጠንክሮ እንዲቀጥል በማድረግ ከዚህ ስጋታችን እስከ መጨረሻው ነፃ ሆነን መቀጠል እንችላለን። የአማራ ህዝብም ለዳግም ሽወዳ ስለማይዘጋጅና ከነርሱ ጎን ስለማይሰለፍ እነሱም የአማራ ህዝብ ካላገዛቸው በስተቀር ምንም አይነት ውጤት ማምጣት ስለማይችሉ ወደ ስልጣን መመለስ የሚለው ምናልባት ቅዠት ብቻ ነው ይቀራል። ብቸኛ ምርጫቸው ሽብር ብቻም ሊሆን ይችላል። ፓርቲውና ጥቂት ደጋፊዎቹ በአገሪቱ ላይ ሽብር መፍጠር ቋሚ ተግባራቸው ይሆናል። ያካሄድም ለኛ የወደፊት አላማ እጅግ የተመቸ ይሆናል። በዚህ መልኩ የሚቀጥለው ፖለቲካዊ አካሄድ የኛ እጅ እንደሌለበት ተደርጎ እየታሰበ የሚተገበር ነውና ያለ አንዳች እንቅፋት ወደፊት ላሰብ ነውና ምናልባት አስፈላጊ ሆኖ ካገኘ ነው ብለን ላቀድ ነው ፕሬዝዳንታዊ አገዛዝ ዘዴ ለመሻገርም ያስችለን ይሆናል። ምክንያቱም ከስልጣን ሽግግሩ በኋላ ፓርቲውን እንወርሳለን። ወርሰን እናዋህዳለን። አዋህደን እናከስማለን። የምንሰጋውን ብሔር ወኪል አልባ እናደርጋለን። እዚያ በእኛ በኩል ከወዲሁ ተወዳጅ እንዲሆኑ በምናደርጋቸው ግለሰቦችና መልካም ስብዕናቸው ገኖ እንዲገኝ ከምናደርጋቸው ዜጎች ውስጥ እየመረጥን የምንሾመው መሪ ወይም የምንሾማቸው አባላቶቻችን ብቻ የመሪነት ስልጣኑን እየያዙ ይቀጥላሉ። ካስፈለገም በዚያው ጠቅላይ ሚኒስትራዊ ዘዴ እየተመሩ ይቀጥላሉ። ብቻ ግን ስልጣኑ ከእኛ እጅ ሳይወጣ ይቀጥላል ነው እቅዱ። እኛም ሙሉ በሙሉ በሚከፈትልን በር በማንኛውም ጊዜ ወደዚያች ሀገር እንደልባችን እንገባለን። ፕራይቬታይዜሽን ተግባራዊ እናደርጋለን። በየዘርፉ የተያዙ እቅዶቻችንንም ያለ ከልካይና ያለ ተቀናቃኝ ዳር እናደርሳለን። የአገሪቱ ህጋዊ ወራሽነታችንም ይቀጥላል ነው ክቡራ። ይህንንም ቀደም ሲል ክብርት ንግስታችን በስፋት ስላብራሩላችሁና በተመራቂዎቹ የመመረቂያ ጽሑፍ ላይም ስለተገለጸ ከዚህ በላይ አልሂድበት። ባጭሩ ግን በሲአይኤ እና በኤፍቢአይ እንዲሁም በእንግሊዝ ቤተ መንግስት በኩል የተያዘው እቅድ ባልኩት መንገድ በጥንቃቄና ታስቦበት የሚፈጸም ነው የሚሆነው። ከስልጣን በፊትም ሆነ በኋላ የሚኖረው አካሄድም ማንም ሊገምተውና ሊጠረጥረው በማይችል መንገድ የሚፈጸም ነው። ተቃዋሚ ዜጎች እንዳይኖሩ የሚያደርግ ነው። ቢኖሩም በተለያዩ አመክንዮዎች ተቃውሟቸው ተሰሚነት እንዳይኖረው ማድረግ የሚቻልበትን ሁኔታ ያመቻቸ አካሄድ ነው። መስለው ሳይሆን ሆነው የሚተውኑበት ሂደት ነው። ምልመላው፣ ትምህርትና ስልጠናው በዋናነት ያስፈልገውም ለዚህ ነው። ይህ ብቻ አይደለም ክቡራን፣ ሌሎች በርካታና ዘርፈ ብዙ አካሄዶች ይኖራሉ። ተመራቂዎቹ የመመረቂያ ጽሑፍ ብለው ባቀረቡት በየጠረጴዛዎቻችሁ ባሉት ጥናቶች የተዘረዘሩ ወደፊት በተያዘላቸው የጊዜ ሰሌዳ መሰረት በአገሪቱ ተግባራዊ የሚደረጉ
በርካታና አዳዲስ ፖለቲካዊ ፍልስፍናዎች አሉ። እነዚያን አጣምሮ ይዞ በሚዘረጋው መንገድ በመጓዝ ነው ወደ ዓላማችን በነጻነት የምንገሰግሰው። ስለዚህ መሪዎች በየቤተ መንግስታችሁ፣ ሌሎች ክቡራን ታዳሚዎች በየቤታችሁ፣ በየቢሮአችሁ ሆናችሁ አጥኗቸውና በዚያ መሰረት ወደ ጋራ ርብርባችን ፈጥነን እንለፍ። በጋራም ይሁን በተናጠል ሙሉ ትኩረታችሁ ኢትዮጵያ ላይ ይሁን የሚል ጥሪን በዚያ አጋጣሚ ማስተላለፍ ይኖርብኛል። ምክንያቱም እነዚህ ሁሉ ተግባራት ያለናንተና ያለኛ ድጋፍና አገዛ መፈጸም የሚችሉ አይደሉምና ነው። በዚያች ሀገርና ህዝብ ይሁሉ ጥንቃቄ የተሞላበት የጋራ ጥረትና ርብርብ ያስፈልገው ለምን እንደሆነ በቀደሙት ጉባኤዎች ተገልጿል። ከግልጽ በላይ ግልጽ ይሆናላችሁም ይመስለኛል። ያ ህዝብ ከሌላው ዓለም ህዝብ የሚለይበት በርካታ ምክንያት ተዘርዝሯል። ህዝቡን በኢኮኖሚ አድቅቆ አገሪቱን በድርቅ መትቶ የእኛ ተገዥ አድርጎ ማቆየት ያስፈልገው ለምን እንደሆነም በዝርዝር ተብራርቶላቸዋል። አገሪቱን ለምን የተለየ ትኩረት እንዳደረግንባትም እንደዚያው። ያ እንዳለ ሆኖ ግን በቀጣይ ጊዜያቶች ጭላንጭሉ እየታየ ያለውን ፋኖስ እፍ በማለት ድርግም ብሎ እንዲጠፋ ማድረግ ያስፈልጋል። ይህ ጭላንጭል ደግሞ በዋናነት የአንዳምን ስልጣኔ ቅሪት ነው። እሱን እስከ ወዲያኛው ማጥፋት ወቅቱ የሚጠይቀን አስገዳጅ ስራችን ነው። ይህን ማድረግ የሚቻለው ደግሞ በራሳቸው ዜጎች አማካኝነት መንግስታዊ ከሌላ ባለው ዘዴና በተጠና አካሄድ በመጓዝ ብቻ ነው። የአንዳምን ስልጣኔ ተብሎ የተገለጸው ነገር በኢትዮጵያ ምድር ካልጠፋ አዲስ የህዝቦች የአኗኗር ዘይቤንና ስርዓትን በአገሪቱ መመስረት አስቸጋሪ ይሆናል። ይህን ማድረግ ካልተቻለ ደግሞ በዚያች ሀገር ላይ እንደ ልባችን የምንዘውረው ህዝብ፣ እንደ ልባችን የምናከናውነው ተግባር፣ እንደ ልባችን የምናስፈጽመው ህግ አይኖርም እንደማለት ነው። በዚህም ነው የተለያየ ፍላጎት ያላቸውን ህዝቦች፣ ቡድኖችና ግለሰቦች እየተወዳጀን ለመመልመል የተገደድ ነው። በየደካማ ጎናቸው እየገባን ፍላጎታቸውን ፍላጎታችን አድርገው እንዲነሱ ማድረግ የሚያስችል ዘዴ ፈጥረን ወደ ተግባር የገባ ነውና አሰልጥነን ተልእኮ አስይዘን ለመሸኘት የተገደድ ነው። በዚህ በኩል በእርግጥ ስኬታማ ስራ ሰርተናል። እነዚህ የዛሬ ምሩቆች ነገ ከነገ ወዲያ ስልጣኑን ይዘው ከኛ በሚወርድላቸው ትዕዛዝ እየተመሩ አገሪቱን ማፍረስ ባለባቸው መንገድ እያፈረሱ፣ የባህል ወረራቸውን እያስፋፉ፣ አስፈላጊውን አይነት ግጭት አስነስተው እያስቀጠሉ፣ ሴራቸውን በመንግስታዊ ስራ ሸፍነው እየተጓዙ ተልእኳቸውን ይወጣሉ። ይህ በእንዲህ እንዳለም ሂደቱ በብሔር ፖለቲካ ሳይወሰን በሃይማኖትም ጭምር ልዩ ተግባር የሚከናወንበት የሚሆን ይሆናል። ስለዚህ በዛሬ ምሩቆች ሙሉ እምነት እንዲኖራችሁ እንፈልጋለን፣ እንድታግዟቸውም እናሳስባለን። ተመራቂዎቹንና የተያዘላቸውን እቅድ በሚመለከት ያለኝ አጭር ገለጻ ይህ ነው። ሌሎች ተያዥ ጉዳዮችን በተለይ የአምሃራውን ወኪል ፓርቲ ምን ልናደርገው እንዳሰብን በስተመጨረሻ አብራራለሁ። ከዚያ በፊት ግን ስለ አገሪቱና ስለ ማህበረሰቡ ሁለንተናዊ ገጽታ በቂ ግንዛቤ ይኖራችሁ ዘንድ ተግዳሮት ብለን የለየነውን የማህበረሰብ ክፍል ጠንቅቃችሁ ታውቁት ዘንድ በዚያ ዙሪያ መጠነኛ ገለጻ ማድረግ ይኖርብኛል። በእናንተ በኩል በደንብ መታወቅ ወደሚገባው ወደዚህ ጠቃሚ አጀንዳ ሳልፍ፣ ህዝብ ብለን እየገለጽን ያለነው የትኛውን የማህበረሰብ ክፍል ነው የሚለውን ነጥብ እናገኛለን። አሁን ባለው ሁኔታ እኛ ለያዝነው ዓላማ ስጋትና መሰናክል ወይም ተግዳሮት ሊሆን የሚችለው የህዝብ አይነት በዋናነት የትኛው ነው የሚለውን ጥያቄ በአግባቡ ለመመለስ የግድ ወቅቱን የጠበቀ አዲስ ጥናት ያስፈልግ ነበርና አጥንተንም ለይተናል። በጥናታችንም በአሁን ወቅት በትክክል የኢትዮጵያ ህዝብ የሚባለው የትኛው የህዝብ ክፍል እንደሆነና መገለጫው ምን እንደሚመስል ተረድተናል። ተረድተንም ህዝቡን በአራት ክፍለን አስቀምጠናል። ይህንንም ክቡራን ታዳሚዎች በውል መገንዘብ አለባችሁና በእኛ ጥናት ለይተን ያስቀመጥንበትን መንገድ ከናስቂኝና ከናሳዛኝ ገጽታው ለማስረዳት ሞክራለሁ። በጥናቱ ሂደት ወቅት አንዳንድ አስቂኝና አሳዛኝ ነገሮች ስለገጠሙን ማለቴ ነው። ከዚሁ ጋር አያይዘን እነሱ የፌዴራሊዝም ስርዓት ስለሚሉት የጅል ጨዋታ መጠነኛ ግንዛቤ እንዲኖራቸው የሚያደርጉ ጥቂት ነጥቦችን የማነሳ ይሆናል። ከሽግግሩ በኋላ ምን እንደታሰበ ወይም ምን እንደታቀደ ደግሞ በስተመጨረሻ የማስረዳ ይሆናል። ክፍል 9ን በቀጣይ ይዘን እንቀርባለን። መልካም ቆይታ።